ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ያው በዓል እንደመሆኑ መጠን የቄቤ አነጣጠር እንዴት እንደምናነጥር በቤታችን አዘጋጅተን እንዴት ማንጠር እንዳለብን አሳያችኋለሁ። እዚህ ጋር ብዙ ቅመም አዘጋጅቻለሁ። ነጭ አዝሙድ፣ ኮረሪማ፣ ኮሰረት እና እዚህ ጋር ጅንጅብል፣ ነጭ ሽንኩርትና ጥቁር አዝሙድ አንድ ላይ የተፈጨ አዘጋጅቻለሁ። አድርቄዋለሁ አዘጋጅቻለሁ። እዚህ ጋር ደግሞ ዝብድ አዘጋጅቻለሁ። ያላችሁ ይሄ ነው እና ቂቤው እራሱ ነው አዘጋጅቻለሁ። ይሁት እንደምትመለከቱት እንትን ብየዋለሁ፣ ይሄንን አብስየዋለሁ። እንትን ብየ አጉሬ ማለት ነው። 5 ቀን ነው ያቆየሁት በቅመም ምናምን አድርጌ። ይኸውላችሁ እንደዚህ አጉሬው ይኸውላችሁ እንደዚህ ወጥቷል። አሁን ጎን ጎኑን በሰበሰ አረግና ውሃውን አፈሰዋለሁ ማለት ነው። እንግዲህ ይኸውላችሁ እዚህ ጋር በስቼው ምናምን ውሃውን አፍስቼዋለሁ። እንደዚህ ሆኗል። አሁን ደግሞ እጄ ንጹህ ስለሆነ ያዘጋጀሁት ድስት አለ እሱ ላይ አደርገዋለሁ። እንግዲህ ይኸውላችሁ እንደዚህ አይነት ወጥቷል ማለት ነው። አሁን ያዘጋጀሁት ድስት ላይ አረግበታለሁ። ይኸውላችሁ እሳቱን ቀነስ አድርጌ ጥጃዋለሁ ማለት ነው። እጃችሁ ማረፍ የለበትም ማለት ነው። እንትን እንዳይ ይሄው ይሄንን እጨምርበታለሁ። የገበታውን ቅቤ፣ ዝብዳውን ማለት ነው። አረጉና እንደዚህ አረጋችሁ በኋላ ትጨምሩበታላችሁ ማለት ነው አንድ ላይ። እንደዚህ እያደረግን እናቀልጠዋለን ማለት ነው። ቀስ እያለን ማለት ነው። እሳቱን ቀነስ አድርገን እያቀለጥኩት ነው። ኮረሪማ አንድ ማንኪያ ጨምርበታለሁ፣ የሾርባ ማንኪያ ማለት ነው። ነጭ አዝሙዱንም እንደዛ። ይኸውላችሁ ኮሰረቱን እንደዚህ በእጄ እንደዚህ አደርገዋለሁ። ሽታ አድርጌ ነው የምጨምረው ማለት ነው። እንደዚህ ጨምርበታለሁ። እዚህ ጋር ደግሞ ራሴ ያዘጋጀሁት እንትን አለ፣ ነጭ ሽንኩርት፣ ጅንጅብል እና ጥቁር አዝሙድ ያዘጋጀሁት አለ። እሱን ትንሽ እጨምርበታለሁ፣ ብዙም ሳይሆን ትንሽ። እንደዚህ ጨምሬበታለሁ። ይሄው አሁን ደግሞ አብሹን እጨምርበታለሁ። ትንሽ ፍትን እናረግበታለን፣ ምክንያቱም ለምን መጀመሪያው ሳጉረው ማለት ነው ሁሉንም ቅመም ስለጨመርኩበት ማለት ነው። ከዛ በቃ እሳቱን እንደዚህ ቅንስ እንቀንሰውና በቃ እጃችን እንትን እንዳል ሳያርፍ እንደዚህ እናማስለዋለን። እንግዲህ ይኸውላችሁ እንደምትመለከቱት አረፋ ወጥቶታል። ይኸው እየተንተከተከ ነው። እጄ ይኸው አያርፍም። እንደጎረና እንደዚህ እያረኩት ነው። ይኸውላችሁ እየተንተከተከ ነው። እሳታችሁን ትንሽ ቀነስ እያረጋችሁ መሄድ አለባችሁ እና ብዙ ሰዎች ማለት ነው ለከለር የሚፈልጉት ከፈለጋችሁ ሚጥሚጣ መጨመር ትችላላችሁ። እኔ ግን እርድ ነው የምጨምርበት። ትንሽ እርድ ጨምርበታለሁ ለከለር ብቻ ማለት ነው። እጅን ያህል እርድ ጨምርባታለሁ ለከለር። ያ ሌሎች ሰዎች ሚጥሚጣ ይጨምራሉ ለከለር ማለት ነው። እኔ ደግሞ እንደዚህ እርዱን እጨምርበታለሁ ማለት ነው። ይኸውላችሁ እንደምትመለከቱ እየተንተከተከ ነው። እንግዲህ ጓደኞቼ ይኸውላችሁ እንግዲህ አቅልጬ ጨማምሬ ሁሉንም ነገር እንደዚህ ሆና አሁን እቃ አዘጋጅቻለሁ። አሁን ላጠለው ነው ማለት ነው። ይሄው እንግዲህ እያጠለው ነው። እንት እንዴ
እንዲበቃኝ እያረኩት ነው ማለት ነው። እንግዲህ ጓደኞቼ እንደምትመለከቱት ይወላችሁ እንደዚህ የሚያምር ቂቤ አውጥቻለሁ ማለት ነው። እናንተም በቤታችሁ እንደዚህ የሚያምር ቂቤ ይሄንን ይመስል ነበር። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም በዓል ይሁንላችሁ። ባይ ባይ።